በስም ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ሰማይንና ምድርን የዘረጋ የሚታይና የማይታየውን ሁሉ የፈጠረ ደመናን ያለ ድምፅ የሚመራው አየርን ሳይታይ የሚያስጉዘው የሁላችን አምላክ የሁላችን አባት የሁላችን ፈጣሪ የሁላችን ጌታ የቅዱሳን ቅዱስ የልዑላን ልዑል የክቡራን ክቡር የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ የሀያላን ሀያል የሰራዊት ጌታ እግዚአብሔር ለዛሬ ዕለት ለአርባ አራተኛ ቀን የአብይ ጾም ስላደረሰን ክብርም ምስጋናም ለሰማት ጠራሩ ይድረሰው በመላው ዓለም የምትገኙ በቤታችሁ ሆናችሁ በመኪና ውስጥ ሆናችሁ በመንገድ ላይ ሆናችሁ ሥራ እየሰራችሁ ወይም ደግሞ በጽሙናም ቁጭ ብላችሁ ይህንን ቃል የምትሰሙ የእግዚአብሔር ቤተሰቦች የድንግል ማርያም ወዳጆች የአብ ጸጋ ይደርባችሁ የወልቸርነት አይለያችሁ የመንፈስ ቅዱስ ኅብረት አንድነት በእናንተ ላይ አድሮ ይኑር የቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምረት ምዕራገ ጸሎት እማምላክ ወላዲተ አምላክ በምልጃዋ በላይሰብን ሰብን በጥርኝ እናንተንም ከመከራ ስጋ ከመከራ ነፍስ ተሰውራችሁ በምልጃዋ ከአብ ከወልድ ከመንፈስ ቅዱስ ዘንድ ታማልዳችሁ ታላቁ ቅዱስ ቅዱስ ዮሴፍ በረከት ረድኤቱ ሁሉ በእኔም በባሪያውና በእናንተ ላይ ለዘላለሙ አድሮ ይኑርልን እንደምን አላችሁ እንድናመሰግነው ይህችን ሰዓት የሰጠን በእድሜያችን ላይ ተጨማሪ የንስሐ ሰዓት አድርጎችን ሰዓት የሰጠን የወንጌሉን ቃል እንድንሰማ ይችን ሰዓት የሰጠን ሀያሉ አምላክ መድኃኒታችን ደሙና ፍሶ የዋጀን የገዛን ኢየሱስ ክርስቶስ ስሙ መስጉን ይሁን ዛሬ በዚህ ችለት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን በቆሮንጦስ ገዳም አርባ ቀንና አርባ ሌሊ ከጸመ በኋላ በዲያብሎስ ፈታኝ የተፈተነውን በሦስቱ አርስተ ኃጣዊ በኃጢአት ርዕሶች ስለኛ እኛ እንዴት ድል እንደመታልን ምስጋና ይግባውና እሱን እየተማርን ባለንባት በዛሬው ዕለት የማቴዎስ ኦንጌል ምዕራፍ አራት ቁጥር አስራ ላይ እነሆም መላእክት ቀርበው ያገለግሉት ነበር የሚለው ላይ በእሱ ቃል ላይ እንማማራለን ከመጀመሪያ በፊት ጥያቄ ልጠይቃችሁና ወደ ትምህርቱ አልፋለሁ መልሳችሁን ጻፉ መድኃኒታችን ኢየሱስ ክርስቶስ በዲያብሎስ በሚፈተንበት ጊዜ መላእክቱ መጥተው ነበረ ወይስ ፈተናውን ከጨረሰ በኋላ መጡ ይህንን ጻፉ በተረፈ አያሉ አምላክ የእግዚአብሔር ረድኤት በእኔም በእናንተ ላይ ይደር የምትሰሙትን ቃል በልባችሁ ይጻፍላችሁ በአእምሯችሁ ይቅረጽላችሁ የነቢያት የሐዋርያት የሊቃውንቱን ጉባኤ ባረከ የኔና የናንተንም ቢባርክልን ከእኔ ጋር ደግሞ አብራችሁ የምትሰሩ ሌላው ሰው ይሄ ቃል እንዲደርሰው ላይክ የምታደርጉ ሼር የምታደርጉ ሰብስክራይብ አድርጋችሁ የእግዚአብሔር ቤተሰብ የምትሆኑ ሁላችሁ እግዚአብሔር የእናንተን ልመና ሰምቶ ይፈጸምላችሁ በቅዱስ ሚካኤል በቅዱስ ገብርኤል ክንፍ ጋሻና ከለላ መከታ ይሁንላችሁ የማቴዎስ ወንጌል ምዕራፍ አራት ቁጥር አስራ አንድ ያን ጊዜ ዲያብሎስ ተወው እነሆም መላእክት ቀርበው ያገለግሉት ነበር ይህንን ቃል በተከታታይ እንዳየነው አንተ ሰይጣን ወግድ እግዚአብሔርን አምልክ ለሱ ብቻ ስገድ ተብሏል ባለው ሰዓት ለጊዜው ዲያብሎስ እንደ ጉም ተኖ እንደ ጢስ ተኖ ከዛ ስፍራ እንደጠፋ ኋላ ላይ ግን በክፎች አይሁድ ስግው ሆኖ። በዕለት ዓረብ ሊያሰቅለው እንደሚመጣ ከዛም በኋላ ለዘላ አለም የሰይጣንን ኃይል ሰበረልን የምንለው በሞቱ በደሙ ነውእና ጠላቱን ሰይጣንን ጠላታችን ሰይጣንን በእሳት ዛንጀር ሰቅሎ ካሳውን አዳምን ሔዋንን ተቀበለው የሚለው የትምህርተ ህውአት ምስጢር ሁሉ የኦርቶዶክስ ትምህርቷ በዛ ውስጥ አለ ታዲያ ከዛ በኋላ መላእክት ቀርበው ያገለግሉት ነበር ብሎ ቅዱስ ወንጌል ይነግረናል በመጀመሪያ መላእክት ጌታችን በዲያብሎስ በሚፈተንበት ጊዜ መኖራቸው ያልተገለጠው እነሱም የሌሉት አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የሰይጣንን መንፈስ የሰበረልን በሦስቱ አርስተሃጣዊ እድል የመታው በስጋው ነው በመለኮቱ አደለም በመለኮቱ አጠገቡም አይቆም በስጋው ለምን ሚስጥር ሁለት እናንተ ልጆቼ ስጋዊ ናችሁ ስጋዊ እውነት ነው ግን በዚህ ሰው ሆናችሁ ክርስቲያን ሆናችሁ ስጋ ሆናችሁ የዲያብሎስን ፈተና ማሸነፍ ትችላላችሁ ብሎ ለእኛ አራእያና አብነት ለመሆን በስጋው ነው ድል የመታው ስለዚህ መላእክት አልነበሩም ለምን ዲያብሎስ እሱ አላሸነፈኝም መላእክቱን ሰብስቦ አሸነፈኝ እንጂ አላሸነፈኝም ሊል ስለሚችል ምክንያት ከሰይጣን እንኳን ምክንያት ለማሳጣት በዚህ ውስጥ እናንተ የምትረዱት ረቂቅ ምስጢር ጠባቂ መላእኮቻችሁን ባታያቸው ባይገለጡላችሁ በምትዋጉበት ጊዜ ሁሉ ግን የማይታዩት መላእክት አሉ የማይታየው እግዚአብሔር አለ ይህንን ሊገልጽልን ነው መድኃኒታችን ኢየሱስ ክርስቶስ ፈተናውን ከጨረሰ በኋላ ዲያብሎስና አትኖ ካጠፋው በኋላ መላእክት እንሆ ቀርበው ያገለግሉት ጀመር የሚለው አንድ ጊዜ ቅዱስ ጴጥሮስን ረድኤቱ ሁሌ ከእናንተ ይሁንና ጌታ ኢየሱስ ክርስቶስ በተያዘባት ጊዜ ጴጥሮስን ያለው ሰይፍ መዞ ሰይፍ ይዞ የፋሲካ በግ የበሉበትን ቢላሃውን ይዞት ነበርና በሱ የአንዱን ሰው ጆሮ እንደቆረጠ ወንጌል ይነግረናል ቅዱስ ጴጥሮስ ይህን ሲያደረግ ክብሪ ግባውና መድኃኒታችን ኢየሱስ ክርስቶስ ምናለ ጴጥሮስ ሰይፍህን ወደ ሰገባው ክተት ብሎታል ሰይፍህን ወደ ሰገባው ክተት ከዚህ በላይ እኮ መላእክት መጥተው እኮ አባቴን ላክ ብለው ይልካል ነ ያለው የማቴዎስ ወንጌል ምዕራፍ 26 ስትመለከቱ ቁጥር 52 እና ቁጥር ሶስት ላይ አሁን ያልኳችሁን ቃል ማየት ትችላላችሁ በዚያን ጊዜ ኢየሱስ እንዲህ አለው ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍህን ወደ ስፍራው መልስ ወይስ አባቴን እንድለምን እርሱም አሁን ከአስራ ሁለት ጭፍሮች የሚበዙ መላእክት እንዲሰድልኝ የማይቻል ይመስልሃልን አለው ተመልከቱ አሁንም ክርስቶስ ራሱ ማዘዝ ይችላል መላእክትን እናንተ መላእክትን ራሱ መለመንና ማዘዝ ትችላላችሁ ሲል ነው መላእክት እኛን ለማገዝ የሚላኩ ናቸው ይህን ልብ በሉ እሱ አምላክ ነው እኔና እናንተ አንደኛ ብቻችሁን ሰይጣን ማሸነፍ እንደምትችል ቁ እናንተ ሁለት መላእክትም እንደሚረዷችሁ እወቁ እሱን ግን አረዱትም ብቻችሁንም ሰይጣንን ማሸነፍ ትችላላችሁ አሁን በጣም ደጋግሜ የምነግራችሁ ሰይጣንን ከፍ እያረጋችሁ በተለይ እኔ አጥማቂ የተባሉ ሰዎች በቪዲዮ ሰይጣን ሲለፈልፍ እየቀረጹ ባልና ሚስት የሚያጣሉ ምራትና አማት የሚያለያዩ ወንድማማች የሚያለያዩ የሰይጣን ድምፅ እየተሰማ እየተቀረጸ እመት ደግፍ እኔ ግን ነግሬ የሰይጣን ማደሪያት ትሁን መላእክት የሰው ልጅ ለማገዝ የሚላኩ ናቸው ለማገዝ አንተ ራስ ማሸነፍ ትችላለ አንቺ ራስሽ ማሸነፍ ትችላለች የወደቀ መንፈስ ነው የረከሰ መንፈስ ነው የታሰረ መንፈስ ነው ወደ ጥልቅ የወረደ መንፈስ ነው አንድ ክርስቲያን እንዴት ያሸንፈዋል ብትሉኝ በውስጡ የክርስቶስ ስጋና ደም ስላለበትና የታተመበት ቅዱስ መንፈስ ስላለ በጥምቀት ጊዜ የተቀባችሁት ሜሮን ስላለ የተቀበላችሁት ስጋና ደም ስላለ ያ በእናንተ ውስጥ ሆኖ የዲያብሎስን አሰራር ያፈርሰዋል ከፍ አታድርጉት ትልቅ አታድርጉት የወደቀ መንፈስ የታሰረ መንፈስ ወደ ጥልቁ የወረደ መንፈስ ልክስክስ ነው ያለው ልክስክስ ውሻ እየተመላለሰ እንደሚመጣ ይመጣል እናንተ ግን ተቃውሙት እምቢበሉት ከናንተ ይሸሻል ተበላችሁ አልተነገራችሁምን ከናንተ ይሸሻል እምቢበሉት ስልጣን አለህ ስልጣን አለሽ ይህን ስልጣናችሁን ብዙች ብዙዎች ኦርቶዶክሳውያን ዝም ብላችሁ በተራ ነገር የምትመሩ ናችሁ የተሰጣችሁን ሀይል የማታቁ የተሰጣችሁን ጉልበት ማታቁ እጃችሁ ላይ ያለውን መሳሪያ ማታቁ በማማተብ ማንቆታቆት እንደሚቻል በማማተብ የዲያብሎስን ኃይል ማሰር እንደሚቻል ይሄ አልገባችሁም ሰይጣንን ከፍ ስላደርጋችሁት ወድቃችኋል ብዙዎቻችሁ የወደቀ መንፈስ ስለሆነ ግን ዛሬ ወቁ እግዚአብሔር ለእናንተ የሰጠውን ዛሬ ወቁ እግዚአብሔር ላንቺ የሰጠውን ወቂ እግዚአብሔር የሰጠህን ጸጋ ወቁ መላእክት እንኳን ባይኖሩ አንተ ብቻህን ማሸነፍ ትችላለ አንች ብቻሽን ማሸነፍ ትችላላችሁ ሲል መላእክት የመጡት ካሸነፈው በኋላ ነው ለእኔና ለእናንተ ነው በሉ እንግዲህ ይህን ታውቁ ነበር ይሄ ገብቷችኋል እንዲገባችሁ ፈልጋለሁ መንፈስ ቅዱስ በእኔም በእናንተ ላይ ይደር ከዛ በላይ ደግሞ መላእክትም ደግሞ እንዳሏችሁ ስታውቁ ደግሞ የታደላችሁ ናችሁ ዕብራውያን ምራፍ አንድ ቁጥር 14 ላይ የእግዚአብሔር ቃል እንዲህ ይላል ሁሉ መዳንን የወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን ይላል መላእክት እኔና እናንተ ጋር የሚመጡት ለእርዳታ ነው ጌታ ጋ ደግሞ የመጡበትን ምክንያት እነግራችኋለሁ ለምን መጡ መላይክት ወንጌሉ እንደሚነግረን ወናሁ መፁ መላእክት የተላአክዎ ሊላኩት ሊያገለግሉት መላእክት እነሆ መጡ ይላል ማቴዎስ አራት መጀመሪያ ወግድ ብሎት አብኖት አትኖት ካጠፋው በኋላ መላእክት መጥተዋል ለምን አንደኛ አርባ ቀንና አርባ ሌሊት ጾሟል ስለዚህ ሰው ሆኗል ከሰው ጋር በልቷል ከሰው ጋ ጠጥቷል ክብሪ ግባው መዳን ያለም ኢየሱስ ክርስቶስ እናንተንም በደጅ ቆሚያ እንኳኳለ ነው የሚለው ራእ ምዕራፍ 3 ቁጥር 2 ላይ 19 ቁጥር 20 ተመልከቱ በደጅ ቆሚያ እንኳኳለው ማንም በሩን ቢከፍትልኝ ብትከፍትልኝ ወደ እነሱ ቤት እገባለው ከእናንተ ጋር ራት በላለሁ ነው የሚላችሁ ከቡ እስቲ ሁላችሁ ጌታ ሆይ ከቤቴ ጠፈር በታይ ትገባ ዘንድ የሚገባኝ አይደለም እኔ አሳዝኝሃለሁና በፊትህም ክፉ ሥራ ሰርቻለሁና በአርያህና በአምሳልህ የፈጠርከው ሥጋዬን አሳድፍ ያለሁና ሥራ ምንም ምንም የለኝምና በምረትህ ጎብኘኝ በቤቴም ገባ አሜን ስለዚህ አርባ ቀንና አርባ ሌሊት ጾሟል ጌታ የኖረው ብህር ትምና ነውና መላእክት ተብስተ ሰማያዊ ጽዋ ሰማያዊ ይዘው መጡ ይላል የመጡት አንደኛ ለዛ ነው ሁለት ድል ነስቷልና ዲያብሎስን አሸንፎታልና ለከ ፅን እያሉ እያመሰገኑ ቀረቡ ለሁለት ነገር መጥተዋል ሁለቱ ነገር ያልኳችሁ እንደኛ የብስት ሰማያዊ ጽዋ ሰማያዊ ይዘው መጡ ሁለት ድል ነስቷልና ለከ ኃይል ለከ ፅን ለአንተ ኃይል ይገባል ላንተ ጽን ይገባል እያሉ እየሰገዱ አመሰገኑት የመጡበት ምክንያቱ ይሄ ነው የመጡት ዲያብሎስን ድል ከመታው ካሸነፈው በኋላ ነው ሌላው ከዚህ በፊት የሰጠሁት ትምህርት አለ ጠባቂ መልአካችን መቼ ነው የሚገለጥልን የሚለውን እሱን ትምህርት ተከታተሉና ጠባቂ መላእክቶቻችሁ ሁልጊዜ ከእናንተ ጋር እንዳሉ ይህንን ተረዱ መላይክት የዲያብሎስን ፈተና ድል ካደረገ በኋላ መታዋል የዛሬው ትምህርታችን ይሄ ነው የሰማነውን በልቡናችን ያሳድር በአእምሯችን ይቅረጽ እናንተንም ከሚያስፈራ ነገር ሁሉ ከሚያሳዝን ነገር ሁሉ ከሚያስተክዝ ነገር ሁሉ ከሚያስለቅስ ነገር ሁሉ ከነ ቤተሰቦቻችሁ ይሰውራችሁ ሀገራችንን በአይነ ተመልክቶ በዚህ ሰዓት በመከራ በጠመንጃ ስር ከቤታቸው ተሰደው ያለቀያቸው በረሃብና በጥም የሚሰቃዩትን እንዲሁም ደግሞ በድርቅ የሚሰቃዩትን ወገኖቻችንን ፊቱን መልሶ ይመልከትልን የምረቱን ዝናብ ያዝንብልን ይህ ድምፅ የሚሰማችሁ ሁላችሁ ይህን ትምህርት የምትማሩ የሰማችሁትን ቃል በልባቸው ያሳድርላችሁ ከሰማችሁ በኋላ ሁሌ እንደምለው እንደ ዜና አንዴ ሰምታችሁ የምታውት ነገር አይደለም እያንዳንዱን ትምህርት ቢያንስ ቢያንስ ሶስት ጊዜ መስማት ይኖርባችኋል በትንሹ ነው የምነግራችሁ ሌላው የዓለምን ሩክሰት ከአንዱ ጆሮ ወደ አንዱ ጆሮ በሚያደርስበት በዚህ የመጨረሻው ሰዓትና ብዙዎች በሚያድፉበት በሚጎሰቁሉበት ከሰይጣን ጋር አብረው በሚጨፍሩበት በዚህ ዘመን እናንተ ግን የኢየሱስ ክርስቶስን ወንጌል ለሌላ ሰው ለማዳረስ ሁልጊዜ ላይክ የምታደርጉ ሁሉ እግዚአብሔር ከክፉ ይጠብቃችሁ መቤታችን በቀኝ በግራ ትቁምላችሁ የታላቁ ቅዱስ የቅዱስ ዮሴፍ በረከት በእኔና በእናንተ ይደር አነሳስቶ ላስጀመረን አስጀምሮ ላስፈጸመን አያሉ አምላክ ክብር ምስጋና ይግባው ልዑል እግዚአብሔር ይባርካችሁ ፊቱንም ያብራላችሁ አሜን